የአብዛኞቹ ታዋቂ ሰዎች ያልተለመዱ ሁኔታዎች ትልቅ የሚባሉ ግርግሮች ወይም ሙዝግቦች የብዙዎቻችንን ትኩረት ይስባሉ። ለኬኑ ሪቪስ ግን ይሁሉ በተቃራኒው ነው። እርሱ መደበኛ የሚባል አይነት ሰው የተረጋጋና ትሁት የሆኑ ምላሾቹ የተለየ አድርጓል። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ተመረተ በተለቀቀውና 16 ሚሊዮን እይታዎችን ባገኘው ቪዲዮ ውስጥ አንዲት ሴት በመርቸዲስ ኤስዩቪ መኪና የኬኑ ሪቪስን ክላሲክስ 1973 ኖርተን ኮማንዶ 750 ሞተር ሳይክልን ትገጫለች። በዚህ ጊዜ የዝነኛ ተዋናይ በዛው አቅራቢያ በሚገኝ የህክምና ህንፃ ውስጥ ነበር። የበቨርሊ ሂልስ ፖሊስ ክስተቱን ለመመዝገብ በቦታው ተገኙ። በቪዲዮ ላይ የተሰጠው አንድ ኮሜንት እንዲህ ይላል፣ በቪዲዮ ላይ የሚያወሩበትን ርቀት ወድጄዋለሁ። እርሱ ከነርሱ ለመራቅ ምንም አያደርግም፣ ግን እነርሱ ለእርሱ ያላቸውን አክብሮት ለመግለጽ ወደኋላ በመቆምና ይበልጥ ነፃነት ሲሰጡት ይስተዋላል። እርሱ ግን ፈገግ እያለ እያናገራቸው ይበልጥም እየቀረባቸው ከነርሱ ለመራቅ ምንም ጥረት አያደርግም። በዚህ እንደ አውሮፓውያን አቆጣጠር በ2015 በተለቀቀው ቪዲዮ ላይ ኬኑ አየር መንገድ ውስጥ በፍጥነት እየተራመደ ሳለ አንዲት አድናቂው የተወሰኑ ፎቶዎችን ከእርሱ ጋር ለመነሳት ስትጠይቀውና ሲነሱ ያሳያል። በኮመርሻል የበረራ ክፍል ውስጥ ነው የሚበረው። ምንም እንኳን ወደ 350 ሚሊዮን ዶላር የሚጠጋ ሀብት ቢኖረውም ቦዲጋርድ የለውም። ይህም ቪዲዮ 7.7 ሚሊዮን እይታዎችን አግኝቷል። ጆ ሮጋን ስለ ኬኑ የተናገረው እርሱ ብቻውን ወደ ባቡር ጣቢያ ይሄዳል። እርሱ ምንም ግልጽ የሆነና አይን ውስጥ የሚገቡ የሀብት ማሳያዎች የሉትም፣ ግን የማይታመን ሀብት አለው። ስታየው እንደኔ ለብሷል። ልክ እንደኔ መደበኛ ሰዓት አለው፣ ስኔከር። እነኚህ ደግሞ ለወንድ ልጅ የተለመዱ ናቸው። የእርሱ ሀብት ግን በጣም ያስገርማል። አንዳንድ ሰዎች ኬኑ መሰረታዊና ሰብአዊ ጨዋነት ስላለው ሲያመግሱት ማየት ያስገርማቸዋል። ይህ ደግሞ ሆሊውድ ለታዋቂ ሰዎች ያለንን ግምት እንዴትና ምን ያክል እንደቀነሰብን ያሳያል። ስለ ኬኑ እጅግ አስቸጋሪ ስለሆነው አስተዳደጉ ከማየታችን በፊት እባክዎ ውሃ መጠጣቱን አይርሱ። የኬኑ አባት ሳሙኤል ሪቭስ ከአደንዛዥ እጽ ሱሰኝነትና ሄሮይን በመሸጥ ጋር በተያያዘ በእስር ቤት ብዙ ጊዜ አሳልፏል። የኬኑ እህት እንደምትለው የወንዶች በቤተሰባቸው ላይ መቀየር በልጅነታቸው ላይ ከፍተኛ ተጽዕኖ እንዳሳደረባቸው ትናገራለች። ሁላችንም እንደምናውቀው ወጣት ልጆች የተረጋጋ አባት ከሌላቸው በጣም አደገኛ፣ ተናዳጅና ድብርታም ሆነው ነው የሚያድጉት። በተጨማሪም ደግሞ ሰው ይርቀኛል ብለው ያስባሉ። ኬኑ ሁል ጊዜ ከሌሎች የመነጠል ስሜት ይሰማዋል። ይህ ስሜት ደግሞ ሆሊውድ ድረስ ተከትሎት ሄዷል። በዛን ጊዜ ኤጀንቱ ስምህ ባህላዊ ነው አለው። ጊዜው በ1990ዎቹ አጋማሽ ቢሆንም ለእርሱ ግን የሚያሳስበው ጉዳይ ነበር። በንዴት ስሙን ኬሲ እና ኬሲ ሪቭ ብሎ ለመቀየር ሞክሮ ነበር። ነገር ግን በስራው ላይ ስሙ ሲጠራ አቤት አይልም ነበር፣ ምክንያቱም አዲሱን ስሙን መልመድ በጣም ከብዶት ስለነበር ነው። ተጽዕኖ የፈጠሩበት ቀደም ሲል የተጫወታቸው ገጸ ባህሪዎች ነበሩ። በመጀመሪያ የሰራው ፊልም ቤቢስ ኢን ቶይላንድ ሲሆን በመቀጠልም አክት ኦፍ ቬንጊያንስ እና ብራዘርሁድ ኦፍ ጀስቲስ ናቸው። ግን የካስቲንግ ዳይሬክተሯን ካሪ ፍራስተርን ሲያገኝ ሁሉ ነገር ተቀየረ። እሷ እንዳለችው ከሆነ ልክ በሩን ከፍቶ ሲገባ ነው እሱ የምፈልገው ወንድ እንደሆነ ያወቅኩት። የወጣትነቱ አቋሙ እነዚህ ፊልሞችን እንዲሰራ አግዞታል። ለምሳሌ ዘ ናይት ቢፎር፣ ዘ ፕሪንስ ኦፍ ፔንሲልቬኒያ እና ፐርማነንት ሪከርድ የተሰኙ ፊልሞችን ለመስራት ረድቶታል። ግን ህይወቱን የቀየረው ፊልም ቢል ኤንድ ቴድ ኤክሰለንት አድቬንቸር የተሰኘው ፊልም ነበር። ይህ ፊልም በ10 ሚሊዮን ዶላር በጀት የተሰራ ሲሆን 40 ሚሊዮን ዶላር ትርፍ አስገኝቷል። ለዚህም ፊልም ከ200 እስከ 300 ሰዎች ተወዳድሮ ነው እሱ የተመረጠው። ዴቪስ አድቮኬት እና ዘ ሪፕሌስመንት የተሰኙ ፊልሞች ላይ 99 በመቶ የሚጠጉ አክተሮች የማያደርጉትን ነገር እሱ አድርጓል። እነዚህም ፊልሞች ላይ ከራሱ ደሞዝ ተቆርጦ ፊልሞቹ እንዲሰሩ አስተዋጽኦ አድርጓል። ግን ይህ ሁሉ መስዋዕትነት እርሱ ምንም አልጠቀመውም፣ ምክንያቱም ብዙ ሰዎች እሱ ዝም ብሎ አክተር እንደሆነ ነው የሚያስቡት። ይባስ ብሎ ድራኩላ በተሰኘው ፊልም ላይ መጥፎ አክተር ተብሎ ነበር፣ ምክንያቱም በዛ ፊልም ላይ የተጠቀመው የብሪቲሽ አክሰንት በብዙዎች ዘንድ ተወዳጅነትን አላገኘም ነበር። በስልጠናውም ጊዜ ከባድ የሚባል ጉዳት ጀርባውና አንገቱ ላይ ደርሶበት ነበር። ይህን ጉዳት ግን ለማንም አልተናገረም፣ ምክንያቱም ፊልሙን እንዳልሰራ ያግዱኛል ብሎ በማሰብ ነበር። ፊልሙ በተለቀቀበት ሰዓት በብዙዎች ዘንድ ተወዶ ነበር። በዓለም አቀፍ ደረጃም ፊልሙ 450 ሚሊዮን ዶላር አስገኝቷል። በጊዜውም ብዙ ገቢ ካስገኙ ፊልሞች መካከል አራተኛ ደረጃ ላይ ተቀምጦ ነበር። ኬኑ በዚህ ፊልም 14 ሚሊዮን ዶላር ሲያገኝ በተጨማሪም በፊልሙ መሳካት ምክንያት 49 ሚሊዮን ዶላር ተጨማሪ ቦነስ አግኝቶበታል። ይህ ፊልም በከፍታ ማማ ላይ ቢያደርሰውም በግል ሕይወቱ ላይ ትልቅ ዱብ ዕዳ ፈጥሮበታል። እሱና የሴት ጓደኛው የመጀመሪያ ልጃቸውን ለመውለድ እየተዘጋጁበት ባሉበት ሰዓት የስምንት ወር ጽንስ ልጃቸውን በልብ ህመም ምክንያት ያጣሉ። ይህ ደግሞ እርሱን ድብርት ውስጥ ከቶት ነበር።
በዚህም የተነሳ ከሴት ጓደኛው ጋር እንዲለያይ አድርጎታል። ነገር ግን ጓደኝነታቸው እንደቀጠለ ነበር። ሆኖም ከትንሽ ጊዜ በኋላ የሴት ጓደኛው በመኪና አደጋ ህይወቷን ታጣለች። ግን ከዚህ ሁሉ በላይ ያስመሰገነው ነገር በ2011 እርሱ እንደማንኛውም ሰው በባቡር እየተጓዘ ያለ የሆነች ልጅ ከባድ ዕቃ ተሸክማ ያያታል። ከዛም ወደ ወንበሩ ጣቶቹን በመጠቆም እንድትቀመጥ ይጋብዛታል። እሷም እሺ ብላ ትቀመጣለች። እርሱም ከተቀመጠበት በመነሳት እንደማንኛውም ተሳፋሪ ቆመ መጓዝ ይጀምራል። ይህም ቪዲዮ 42 ሚሊዮን እይታዎችን አግኝቷል። ይህ ብቻ አይደለም፣ ከሴቶች ጋር ፎቶ በሚነሳበት ወቅት ሰውነታቸውን ላለመንካት ይሞክራል። ይህ ደግሞ ሪስፔክትፉል ኪንግ ወይም ክብር ያለው ንጉስ የተሰኘውን ስም እንዲያገኝ ያደርጎታል። በአንድ ወቅት ዘሌት ሾው በተሰኘው ፕሮግራም ላይ እንዲህ ተብሎ ተጠይቆ ነበር። ስንሞት ምን የሚፈጠር ይመስልሃል ተብሎ ሲጠየቅ እሱ እንዲህ በማለት መልሷል። የሚወዱን ሰዎች እንናፍቃቸዋለን። ኪያኑ ሪቪስ በዚህ ሁሉ ነገሮች መሃል መጥፎ ሰው ከመሆን ይልቅ ጥሩ ሰው ሆኖ ተገኝቷል።